ባለ ትዳር ነሽ ከሆንሽ ስንት ልጆች አላት? የት ተወልዳ የት አደገች? አሚናት ያሲን እባላለሁ። ተወልጄ ያደግኩት እንዴት ነው ኬሚሴ፣ የቆንጆዎቹ ሀገር፣ የደጋጎች ስፍራ፣ ያ የፍቅር መንደር። ስደት የመጣሁት ማለት የትምህርቴም ሁኔታ ጥሩ አልነበረም። ብቻ አስቤበት ምናምን ሳይሆን ድንገት ነው የመጣሁት እንጂ ለስደት ጥሩ አመለካከት አልነበረኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜት ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላ። ያው እንግዲህ የማሜት ዩቲዩብ እንግዳ ሆኜ ቀርብ ያለው ደስ ብሎኛል። ጥያቄዎች አሉ፣ ሁሉንም መልሳለሁ ኢንሻአላህ። አሚናት ማናት? የት ተወልዳ የት አደገች? አሚናት ያሲን እባላለሁ። ተወልጄ ያደግኩት እንዴት ነው ኬሚሴ፣ የቆንጆዎቹ ሀገር፣ የደጋጎች ስፍራ፣ ያ የፍቅር መንደር፣ እዛ ነው ተወልጄ ያደግኩት። የልጅነት ህይወትሽ ምን ይመስል ነበር? የመድረሳና የትምህርት ቤት ትዝታ ካለሽ። የልጅነት ህይወት ያው እንደ ማንኛውም ኢትዮጵያዊ ጭቃ ብኩቼ፣ ዝናብ ላይ ዘልዬ፣ ሰኞ ማክሰኞ የመሳሰሉ እንትን ጨዋታዎች ተጫውቼ ነው ያደግኩት። ከአያቴ ጋር ነው ያደግኩት። የአያት ልጅው ቀበጥ ነው ይባላል፣ ግን ቀበጥ አይደለሁም። እሺ፣ ወደ ስደት ኦኬ፣ ዘልያለሁ። የትምህርት ቤት እና የመድረሳ ትዝታ ካለሽ የሚለው የትምህርት ቤት ትዝታ፣ ስዕል እየሳልኩኝ ስዕል በጣም እወድ ነበረ እና በትምህርት ክፍለ ጊዜ አስተማሪው እዛ ያስተምራል፣ እኔ ስዕል ስላለው ራሴን አላውቅም። ከዛ አስተማሪው ከኋላ የመቶ አስደንግጦኝ፣ ከማስደንገጡም ደግሞ ብጭግ አድርጎ ለተማሪዎች የሳልኩትን ስዕል ሲያሳይብኝ ያፈርኩት እና በቃ ያ ነገር ሁሌ የማይረሳኝ ማስታውሰዋለሁኝ። መድረሳ ብዙ አልተማርኩም፣ ያው ብዙም የማስታውሰው ነገር የለም። ጥሩ ጥሩ ነገር ነው ያለው የነበረኝ ጊዜ መድረሳ ላይ። ወደ ስደት እንዴት መጣሽ? ስደትን እንዴት ትገልጨዋለሽ? ወደ ስደት የመጣሁበት ጊዜ ሌላ ምንም አማራጭ ስላልነበረኝ ነው በሰዓት ወደ ስደት የመጣሁት። ማለት የትምህርቴም ሁኔታ ጥሩ አልነበረም። ብቻ አስቤበት ምናምን ሳይሆን ድንገት ነው የመጣሁት እንጂ ለስደት ጥሩ አመለካከት አልነበረኝም። ልጅኝ ይሁን ከፍም ስል እንደዛው። እሺ፣ ስደትን እንዴት ትገልጨዋለሽ የሚለውን ላብራራ። ስደት ለእኔ ጥሩ ነገር አስተምሮኛል። ሳልፈልግ ብመጣም ስደት ብዙ ነገር ተምሬበታለሁ። አገር ቤት ብቆይ መማር የማልችለውን ነገር ተምሬበታለሁኝ። ግን ስደት ላይ እንደው በቃ በዛ ቢባል ከአራት አመት በላይ መቆየት አለብን ብዬ አላስብም ፈጽሞ። አራት አመት በቂና ከበቂ በላይ ነው እና መቆየቱ አግባብ አይደለም። አደጋ ነው፣ ጉዳት ነው፣ በተለይ ለሴት ልጅ ማለት ነው። ባለትዳር ነሽ ከሆንሽ ስንት ልጆች አሉሽ? ባለትዳር ነበርኩ፣ አንድ ልጅ ነው ያለኝ። ወደ ቲክቶክ እንዴት መጣሽ ወይም እንዴት ጀመርሽ? ቲክቶክን ስጀምረው ዝም ብዬ ነው፣ ምንም ይሄን አስተላልፍበታለሁኝ ምናምን የሚል ነገር አልነበረኝም። ደስ ስላለኝ ብቻ ነው። አጫጭር ቪዲዮዎች መሆናቸው ምናምን ምቹ ነበር። ብቻ ቲክቶክ ሲታይ ደስ ይላል፣ የሆነ ስሩ ስሩ የሚል ነገር አለው። በዛ ነው የጀመርኩት። ያው በኋላ ላይ ነው እንጂ አንዳንድ እህት የወንድሞችን ጥሩ ጥሩ ኮሜንት ሳይ ሰራሀ እኔም ተበረታታሁኝ። እኔም በቃ ለምን እንደዚህ ከሆነ ጥሩ ነገር አላስተላልፍበትም ብዬ በዛ ነው የጀመርኩት። ቲክቶክ ላይ ጥሩ ከሚሰሩት እህቶች መካከል ነሽ እና ቲክቶክ ላይ ጥሩም መጥፎም የሚጠቀሙ አሉ። ቲክቶክ ስንጠቀም በምን መልኩ መሆን አለበት ብለሽ ታስቢያለሽ? አዎ፣ ቲክቶክ ላይ ጥሩ መጥፎ የሚጠቀም አለ። ግን መጠቀም አለብን ብዬ የማስበው በተለይ እኛ ሙስሊሞች ሙስሊም እንደመሆናችን እና ሌሎችም የሁሉም እምነት ተከታዮች ኢትዮጵያዊ እንደመሆናችን የሚጠቅመንንና የሚጎዳንን ነገር ለይተን ማወቅ አለብን። ጊዜን ከሚያባክኑ ከሚያቃጥሉ ነገሮች መካከል አንዱ ቲክቶክ ነው፣ በአግባቡ ካልተጠቀም ነው ማለት ነው። በጣም ነው ሰዓት የሚገለው። ገብተን ቪዲዮዎች ስለማያልቁ እዛው ሰምጠን ነው የምንቀረው። ሌላ ነገር ለመማር ብንፈልግ
ብዙ ነገር ማድረግ ያለብንም ነገር ካለ ቲክቶክ ጊዜያችንን ያባክነዋል። ሌላው ደግሞ ከምንሰራው ነገር የበለጠ የምናየው ነገር በጣም ይጎዳናል ብዬ ነው የማስበው። ለምን የምንሰራው ነገር አንዳንድ ጊዜ ያው ይሉኝም አለ ሰው ምን ይለኛል ብለን ልንጠነቀቅ ስለምንችል ጥሩ ነገር እንለቃለን። የምናየውን ነገር ግን ወላሂ በጣም ጥንቃቄ ማድረግ አለብን። ብዙ ነገር አለ እና ምን አይነት ጓደኞች ነው ፎሎ ማድረግ ያለብን፣ ምን አይነት ሰው ነው መቅረብ ያለብን፣ መከታተል ያለብን፣ በቃ ብዙ ነገር ጥንቃቄ ማድረግ አለብን። በጣም እንትን ደካማዎች ከሆነ ቲክቶክ ያጠፋናል። እንኳን አይደለም ደካማው፣ ጠንካራው ራሱ በቃ እንትን ደካማ ሊሆን የሚችልበት አጋጣሚ አለ እና ከጥቅሙ ትንሽ ጉዳቱ ያመዝናል። ሰዎች ግን የሚቀየሩበት እና የሚለወጡበት ነው ብሎ ከታሰበ ደግሞ ጥሩ ነገር ሰራበታለሁ ብለን ካሰብን ስራችን ላይ ብቻ ትኩረት ማድረግ አለብን። እንደዛ ነው። በቅርብ ጊዜ የጀመርሽው ስሞችን ትርጉማቸውን ማብራራት ፕሮግራምሽ በጣም ተወዳጅ ሆኗል። እንደው ከስሞች ሁሉ የምትወጂውን ከሴት አንድ ከወንድ አንድ ስም ምረጭ እና ከነ ትርጉማቸው ንገሪ። ሶስት አራት ስሞች የማላወዳደራቸው ስሞች አሉ፣ ከወንድም ከሴትም። ግን አንድ ብቻ ነው ምረጭ የተባልኩት። ስለዚህ ያው ስም በተለይ የኢስላም ስም ከቁርአን ጋር የተያያዘ ሲሆንና ግልጽ ትርጉም ያለው ሲሆን ደስ ስለሚለኝ ፊርደውስ ያው ጀነት ማለት ነው። ነፋሻማ የሚያምር ቦታ፣ በአትክልት የተሞላ ቦታ፣ እንዲሁም ውበትን ግርማ ሞገስን የሚገልጽ ስም ቁርአን ላይ የተጠቀሰ የጀነት የመጀመሪያው ከፍተኛው ጀነትም ስም ስለሆነ ፊርደውስ ስም ደስ ይለኛል። ከወንድ ደግሞ ዑመር ደስ ይለኛል። ዑመር ብን ኸጣብ የሰሓባውም ስም ነው። ዑመር ማለት ረጅም እድሜ ማለትም ስለሆነ ደስ ይለኛል። ስሙ ሲጠራ ራሱ ደስ ይለኛል። ዑመር በህይወት መንገድሽ ያንቺ ሞዴልሽ ማን ነው? በህይወት መንገድ የኔ ሞዴሌ መልካም ነገር የሚሰሩ ሰዎችን ሁሉ ሳይ የሚናገሩም ሊሆን ይችላል እንደነሱ በሆንኩ ብዬ ነው የምመኘው። እና መልካም ሰዎች ሁሉ ለእኔ ሞዴሌ ናቸው። አንድ ብዬ የሚይዘው የለም። ከአረብ ሀገር ገጠመኝ አንድ አስቂኝ፣ አንድ አሳዛኝ ገጠመኝ አጫውችኝ። ከአሳዛኙ ልጀምር። አሳዛኙ ብዙ አሳዛኝ ገጠመኝ አለ፣ ግን ደግሞ ያው እናት ስለሆንኩ እናትነት ከባድ ስለሆነ ህፃኑ ልጄን ወደ አገር ቤት ላደርሰው ስል ያው ልጆች ያድጋሉ እና በጣም ትንሽ የጫማ ትንሽ ጠበውታል። እኔ አላወቅኩም ቶሎ ቶሎ ስለሚያድጉ እነሱ። ከዛ ጣቱን እንደዚህ አጥፎት ነበረ እና አላወቅኩም። ያለቅሳል፣ ብዙ ጊዜ ያለቅስ ስለነበር አልተረዳሁትም። በጣም ያለቅሳል። አሁንም ዝም አይልም። እንዲህ ባይ ብዙ ነገር አየሁ፣ ምንም ያገኘሁት ነገር የለም። መጨረሻ ብዙ ከደከምኩኝ እሱም ካለቀሰ በኋላ ጫማው መሆኑን ተረዳ እና የዛን ጊዜ በጣም ተናደርኩኝ። እንዴት አልተረዳሁም እንዴት አላወቅኩም ብዬ ውስጤ በጣም አዘነ። ያ አይረሳኝም፣ ያው እናትነት። እሺ በመጨረሻ ኦኬ ኦኬ እንትን ረስቼ አስቂኝ ገጠመኝ ከጓደኛዬ ጋር ነው። ያው አረብ ቤት ገብተን የምናደርገው እንቅስቃሴ ምናምን ብዙዎች የሚያጋጥማቸው ገጠመኝ ስለሆነ እሱን እነቶ እኔም እንደ ሌሎቹ አዲስ እንደመሆኔ ብዙ ነገር አጋጥሞኛል። ግን የማረሳው ነገር ያው ኢጃዛ ቤት ይዘን ምናምን ጓደኛዬ ጋር በቃ እንግዳ ጓደኞቻችን እንጥራለን እና አዲስ ነን፣ ምንም አናውቅም። ቢጋላ ራሱ ሂደን ብዙም አናውቅም። ቅርብ ቢጋላ አለ፣ ለምን ሂደን አንገዛም? በቃ ብቻችንን እንሂድ፣ ማንም አያስፈልገንም አልና ሄድን። የሚገዛዛውን ነገር እንደምንም ብለን በራሳችን ገዛን። ስንመለስ እቃ በዝቶብን ነበር። ታክሲ መጥረብ ምናምን የሚለውን ነገር አልገመትንም፣ ቤታችንም ቅርብ ስለነበረ። እቃው ግን ቤቱ ቅርብ ቢሆን እቃችን ብዙ ነበረ እና እንቁላል ብዙ ነበር የገዛ ነው። ወይ ደግሞ ሰበቱን ሙሉ ገዝተን እንደዚህ መያዣ ይኖረዋል። እንደዛ አላደረግን። ለሰበትም የማይሆን በቃ መካከለኛ ነው የገዛ ነው። ያው ብዙ ነው። በፌስታል አስሮ ሰጠን ሰውየው። ያው እሱ ምን አሳወቀው፣ እንደዚህ ደግፈን ይዘን የምንሄድ መስሎት ነው። ከዛ የምናደርግበት ስናጣ እቃ ሲበዛብን ፖርሳችን ውስጥ ጨምር ነው እንቁላሉን ከነ ኪሱ ማለት ነው። እዛ ወዲያውን አይቶ ፈራርጦ ቤት ስንደርስ ስንከፍተው አንድ እንቁላል አልተረፈም፣ እንዳለ ፈርጧል። አሁን ላይ ቢሆን የሆነ ነገር እንፈላሰፍበት ነበር። ያኔ ግን ያው ከሰራ እላቸዋለሁ እንቁላል እና እሱ ነገር መቼም አይረሳኝም። ሁሌም እያነሳን እንስቃለን።
ቀረ የምትዩ ማስተላለፍ የምትፈልጊው መልእክት ካለ? ምንም የለም። ሶሻል ሚዲያ አሁን ላይ ያለው ሁሉም ሰው ተጠቃሚ ነው። አጠቃቀማችንን እናስተካክል። ምንም ነገር ይሁን የምናስተላልፈውን ነገር እንጠንቀቅ ነው የምንለው። ምክንያቱም ሶሻል ሚዲያ በአግባቡ ካልተጠቀምንበት ጥፋቱ ይበዛል እና እኛ ደግሞ ኢትዮጵያውያኖች ዩቲዩብ ላይ የምንሰራ ሰዎች፣ እንዲሁም ቲክቶክ ላይ የተለያየ ሚዲያ ላይ የምንሰራ ሰዎች ጥሩ ነገር ሰርተን አኪድ እኛ እንጠቀማለን። ሌሎችንም ብንጠቅም ጥሩ ነው። በመጥፎ ነገር የምናገኘው ገቢ የሚሆን ለነገም ይሁን ለህሊናችን ምንም ጥቅም ስለሌለው ለመጪው ትውልድም ማሰብ ስላለብን መልካም ነገሮችን እናስተላልፍ እላለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።